ነው። ሌላው ደግሞ በመጠኑ ውሃ የሚይዝ አፈር በመጠኑ ውሃ መያዝ የሚችል አፈር ወይም ደግሞ የማይደርቅ ማለት ነው። ይህ ማለት ምንድነው? ዝናብ በሚዘንብበት ወቅት ወይም እኛ ውሃ ለተክሎች በመናጠጣበት ወቅት በተወሰነ በተመጠነ መልኩ ውሃን በውስጡ አቅፎ የመያዝ አቅም መኖር አለበት ማለት ነው። ይህ አፈር ለተክሎች ጥሩና መልካም መሆን ካለበት ሙሉ ውሃው ለቆ የሚደርቅም ከሆነ ተክሎች በስራቸው ውሃን ፍለጋ ሲሄዱ ያጣሉ። በጣምም ደግሞ ውሃ አጭቆ የሚይዝ ከሆነ ምን ይሆናል? ተክሎች ቶሎ እንዲደርቁ ያደርጋቸዋል ከውሃ ብዛት ማለት ነው። ስለዚህ የተመጠነ ውሃን በውስጡ መያዝ መቻል አለበት። ሌላኛው ደግሞ ተመጣጣኝ በሆነው ሁኔታ ውሃ የሚያሰርግና በጎርፍ የማይታጠብ መሆን አለበት። ከበድ ያለ ጎርፍ በመጣ ሰዓት እጥብ ብሎ የሚሄድ ከሆነ ይህ አፈር ለተክሎች ጠቃሚ አይሆንም ማለት ነው። ምክንያቱም ለተክሎች አስፈላጊ የሆኑ ማዕድናት የሚገኙት ከላይኛው የመሬት ገጽ ላይ ባለው አፈር ነው ማለት ነው። ስለዚህ ይህ አፈር ታጥቦ በጎርፍ ተወሰደ ማለት ወደ ቀጣይ ወደ ታች በሄድን ቁጥር የአፈሩ የማዕድናት የመያዝ መጠኑ የቀነሰ ስለሆነ ተክሎች አቅማቸው እየወረደ ወይም እስከ አለማደግ እስከ መድረቅ ድረስ ይደርሳሉ ማለት ነው። ስለዚህ ጠንከር ያለና በጎርፍ የማይታጠብ መሆን መቻል አለበት ማለት ነው። ሌላኛው በውስጡ ምን መያዝ አለበት? ንጥረ ነገሮችን። ለተክሎች በጣም አስፈላጊ የሆኑ የተለያዩ ንጥረ ነገሮች ወይም ማዕድናት በአፈር ውስጥ ይገኛሉ ተባብለናል። እነኛም በውስጡ መያዙ አፈሩ ለተክሎች ወይም ለሰብሎች ምን መሆኑን ያመላክታል? በጣም ጥሩና አሪፍ አፈር መሆኑን ያመላክታል ማለት ነው። ስለዚህ እኛም በልበ ሙሉነት ተክሎችን እንዲህ አይነት አፈር ላይ የምንተክል ይሆናል ማለት ነው። ግልጽ ነው ልጆች? ለተክሎች ጥሩ ወይም ደግሞ አሪፍ የሚባለው አፈር መስፈርቶቹ እነኚህ መሆን አለባቸው ማለት ነው። የእነኚህ ተቃራኒ ሆነ ማለት ተክሎቹ በአግባቡ እንዲያድጉ አይረዳቸውም ማለት ነው። ግልጽ ነው ልጆች? በጣም ጥሩ። አሁን ደግሞ ተክሎችን መትከልና መንከባከብ የሚለውን እንመለከታለን። ተክሎችን ለምን እንከባከባቸዋለን? ቢጠቅሙን ነው አይደለ? ጥቅማቸውንም ጭምር እንመለከታለን። እሺ ልጆች፣ ተክሎችን ለምን እንተክላለን? ሲቀጥልስ ለምን እንንከባከባቸዋለን? ተክሎች ለእኛ የሆነ ጥቅም ስለሚሰጡ ነው አይደለም? ስለዚህ እስቲ እነኛን ጥቅሞች እንመልከት። አንደኛ፣ ተክሎችን ለምን እንጠቀማቸዋለን? ለምግብነት። በጣም ብዙ አይነት ተክሎችን እንመገባለን። የተለያዩ ፍራፍሬዎችን የምናገኘው ከተክሎች ነው። አትክልቶችን፣ የተለያዩ ነገሮች የምናገኘው ከተክሎች ነው። ስለዚህ የመጀመሪያው ትልቁ ጥቅማቸው ለእኛ ለምግብነት ይውላሉ ማለት ነው። ሁለተኛው እሳ ምን ይመስላችኋል ልጆች? ሁለተኛው ለገቢ ምንጭነት። ለገቢ ምንጭነት እንጠቀምባቸዋለን የተለያዩ ተክሎችን። ከምግብነት ባለፈ ወደ ንግዱ ዘርፍ አስገብተናቸው የምንጠቀምባቸው ተክሎች በጣም ብዙ ናቸው ማለት ነው። በጣም ብዙ ተክሎች እንጠቀማለን። ሌላው ለአካባቢ ውበት። አካባቢያችን የተለያዩ ተክሎች፣ ዛፎች፣ አበቦች በሚኖሩበት ጊዜ
እጅግ በጣም ውብ ነው አይደል የሚሆነው? አየሩም በጣም ደስ ይላል፣ እምናገኘው ማዓዛ በጣም ደስ ይላል። ሲቀጥል አካባቢያችን ራሱ ለበእይታ ደረጃ ስንመለከተው በጣም ያምራል ማለት ነው። ስለዚህ ለእይታችን ያማረ ነገር ለአእምሯችን ጥሩ ነገርን ስለሚመግበን ለአካባቢያችን ትልቅ ውበትን ይሰጡልናል ተክሎች። ሌላው ደግሞ ተክሎች ለምን ያገለግሉናል? ለመድኃኒት መስሪያ። ለመድኃኒት መስሪያነት ያገለግላሉ። ለምሳሌ በባህላዊ መንገድ ወላጆቻችን ብዙ ጊዜ ቶሎ ሐኪም ቤት የማይሄዱባቸው ህመሞች አሉ። እነ ጉንፋን፣ እነ ራስ ምታት የመሳሰሉ ቀለል ያሉ ህመሞችን የሚታደጉት በምንድን ነው? በባህላዊ የመድኃኒት ስነ ስርዓት ነው ማለት ነው። ባህላዊ መድኃኒት የመድኃኒት ተክሎች የምንላቸው ለምሳሌ እነ ዳማከሴ፣ ጤና አዳም የመሳሰሉት ምንድናቸው? ባህላዊ የመድኃኒት ተክሎች ብለን እንጠራቸዋለን ማለት ነው። ስለዚህ የመሳሰሉት ናቸው እነኚህና የመሳሰሉት የተክሎች ጥቅሞች ናቸው። ተክሎች ለኛ የሚጠቅሙበት መንገድ ነው ማለት ነው። ሌላው ተክሎች እንክብካቤ ካልተደረገላቸው ሊደርቁ ብሎም ሊሞቱ ይችላሉ ማለት ነው። ተክሎች ካልተንከባከብናቸው፣ ካልኮተኮትን፣ ውሃ ካላጠጣን፣ አረም ከስራቸው ካላነሳንላቸው ምን ይሆናሉ? ይጠወልጋሉ። ከመጠለግ በኋላ ይደርቃሉ። ደረቁ ማለት ደግሞ ይሞታሉ ማለት ነው። ስለዚህ እንዴት ነው መንከባከብ የሚጠበቅብን የሚለውን ነገር እንመለከታለን። የተክሎችን እንክብካቤ ስንጀምር ከመጀመሪያው ነው። ከመጀመሪያው ከመዝራታችን ወይም ከመትከላችን በፊት ምን ማድረግ አለብን? መሬቱ በጣም ምቹ የሆነ መደረግ አለበት ማለት ነው። የመጀመሪያው መሬቱን ምቹ ማድረግ። መሬቱን ምቹ ማድረግ ስንል እንዴት ነው ልጆች? ቀጥታ ለምሳሌ አረም የበዛበት ሳር ያለበት ወይም ደግሞ ለተክሎች የማይመች መሬት ላይ ወስደን ተክሎችን ብንተክል የማደግ አቅማቸው ዜሮ ነው የሚሆነው። በፍጹም ሊያድጉ አይችሉም። ወይም ደግሞ በጣም ቅጭጭ ያለ አደጉም እንደምንም ከተባለ ቅጭጭ ያለና ምርታማ ያልሆነ ተክል ነው የሚሆንብን ማለት ነው። ስለዚህ ምን እናደርጋለን? ለተክሎች መሬቱ ቅድም እዛ ጋር የመሬትን መስፈርት አይተናል። አፈሩ ምን አይነት መሆን አለበት? እንደዚህ አይነቱ መሬት ምቹ የሆነን ቦታ መምረጥ ይጠበቅብናል። ሌላው ደግሞ ምንድን ነው? መሬቱን ማለስለስ። ስናለሰልስ ምን በማድረግ ነው? የተለያዩ አላስፈላጊ ነገሮችን በማስወገድ ብሎም ደግሞ ውሃ የሚያስፈልገው ከሆነ በማጠጣት መሬቱን ደጋግመን በማረስ ወይም በመቆፈር እናለሰልሰዋለን ማለት ነው። ሌላው ደግሞ አረሙን ማረም፣ አረም ማስወገድ። አረምን የምናስወግድበት ዋነኛው ምክንያት ምንድን ነው? አረም ከራሳቸው እኩል ንጥረ ነገሮችን፣ ውሃቸውን፣ እያንዳንዱን ለእድገታቸው የሚጠቀሙትን ነገር ምን ያደርጋቸዋል? ይሻማቸዋል ማለት ነው። ስለዚህ ይህ አረም እንዳይሻማቸው ምን ማድረግ መቻል አለብን? ነቅለን መጣል መቻል አለብን ማለት ነው። አያስፈልግም አረም በአትክልቶች መካከል። ሌላኛው ደግሞ ምንድን ነው? የቀጨጩትን ለምሳሌ ዘርዘር አድርገን ሳንዘራ ወይም ደግሞ ሳንተክል ቀርተን የተጨናነቀ አተካከል ከተከልን አሁንም እነኚህ ምን ይሻማሉ? ለእድገታቸው የሚያስፈልጋቸውን ነገር በሙሉ ተሻምተው ነው የሚያድጉት። በዚህ መሀል ደግሞ በጣም የቀጨጩትን እናስወግድና ምን ማድረግ ነው? ማሳሳት። ማሳሳት የተጨናነቁበትን ሁኔታ እናሳሳላቸዋለን ማለት ነው። የቀጠኑትን ወይም የቀጨጩትን አትክልቶች ከመሀል በማስወገድ የተቀሩት በአግባቡ
ተስፋፍተው እንዲያድጉ ከፈለግን ቦታውን እናሳሳላቸዋለን ማለት ነው። እሺ ሌላው ደግሞ ምንድነው እናደርገው? ፈርቲላይዘር ምንለው ወይም ደግሞ ማዳበሪያ አፈር ውስጥ መጠቀም። የማዳበሪያ ትልቁ ጥቅሙ ምንድነው? አትክልቶች እንዲፋፉ ያደርጋቸዋል ማለት ነው። አትክልቶች እንዲፋፉልን ማዳበሪያችንን እንጠቀማለን። ማዳበሪያ አፈር ውስጥ በመክተት እንጠቀምላቸዋለን። የዚያኔ ማዳበሪያው በደንብ እንዲፋፉና ጥሩ ምርት እንዲሰጡን ያግዘናል ማለት ነው። ግልጽ ነው ልጆች? በጣም ጥሩ። አሁን ደግሞ እስቲ የዘር መዝሪያ መደብ እንዴት ነው እናዘጋጀው የሚለውን እንመለከታለን። እንደምናውቀው ዘር አዘራራችን አንዳንድ ገበሬዎች ዝም ብለው ብትን በማድረግ የሚዘሩ ገበሬዎች አሉ። አንዳንዶቹ ደግሞ በመደብ የሚዘሩ ገበሬዎች አሉ ማለት ነው። በነገራችሁ ላይ ልጆች የተሻለ ምርት ጥራት ያለው ምርት ለማግኘት በመደብ መዝራቱ የተሻለ ውጤታማ ያደርጋል ማለት ነው። በመደብ ለመዝራት ምን ምን ማዘጋጀት አለብን? አንደኛ ትክክለኛ ቦታ መምረጥ። ትክክለኛ ቦታ መምረጥ የመጀመሪያው የመደብ ዝግጅት መስፈርቱ ነው ማለት ነው። ቅድም እንደተባባልነው ነው በጣም ደረቅ የሆነ አፈር ውሃን ቶሎ የሚያሰርግ ቶሎ የሚደርቅ ወይም ደግሞ በጎርፍ የሚታጠብ አይነት አፈር ላይ መደባችንን ብናዘጋጅ ውጤታማ አንሆንም። ውጤቱ የወረደ ወይም ደግሞ ጭራሽ ውድቅ ያለ ሊሆንብን ይችላል ማለት ነው። ሌላው ምንድነው? የመትከያ መደብ መስራት። የመትከያ መደብ መስራት ለምሳሌ የወሰድነው መሬት ይሄ ቢሆን በየስንት ሴንቲሜትር እያራራቅን ነው መደባችንን የምንሰራው የሚለውን ነገር እንመለከታለን። ስለዚህ መደባችንን በአግባቡ አራርቀን መስራት። ሌላኛው ደግሞ የውሃ ቦይ መስራት። በየመደቦቹ መስመሮች መካከል ምን እንሰራለን? የውሃ ቦይ እንሰራላቸዋለን ማለት ነው። የውሃ ቦይ መስራታችን ትልቁ ጥቅሙ ምንድነው? ዝናብ እንኳን ማግኘት ባይችሉ እነኛ አትክልቶቻችን ምን እናደርጋለን? በቦዩ በኩል በሚሄዱ ውሃዎች እየጠጡ አትክልቶቻችን እድገታቸውን በአግባቡ እንዲያከናውኑ ያደርጋል ማለት ነው። ሌላው ደግሞ አፈሩ ማለስለስ። አፈሩ ማለስለሳችን ትልቁ ጥቅሙ ምንድነው? ዘሩ በአግባቡ ወይም ደግሞ ተክሎች በአግባቡ ስራቸውን ወደ ውስጥ እያዘለቁ የሚፈልጉትን ነገር እንዲያመጡ ይረዳቸዋል። ስለዚህ ልስልስ ያለ መሬት ወሳኝ ነው ማለት ነው። ሌላው በአፈር ውስጥ ማዳበሪያ መጨመር። አፈራችን ውስጥ ያዘጋጀነው መደብ ውስጥ አፈር ውስጥ ማዳበሪያ በምንጨምርበት ሰዓት ቅድም እንደተባባልነው ነው ማዳበሪያ እህሎች በደንብ እንዲፋፉልን ወይም ተክሎቻችን የፋፉና ጥሩ ውጤት እንዲሰጡን ስለሚያግዝ ማዳበሪያ መጨመርም አንዱ ከዘር መዝሪያ መደብ ማዘጋጀት አንዱ ክፍል ነው ማለት ነው። ሌላው ቦታውን ማጠር። ቦታውን የምናጥርበት ዋነኛ ምክንያት ምንድነው ልጆች? የተለያዩ እንስሳት ለምሳሌ ግጦሽ መሬት ፍለጋ የሚወጡ ከብቶች አሉ። እነኚህ ከብቶች በቀላሉ ገብተው የተከልናቸውን ተክሎች እንዳያጠቁብን ቦታችንን ማጠር ወይም መከለል ግድ ይላል ማለት ነው። ሌላኛው ደግሞ ከተለያዩ እንስሳት መጠበቅ።
የተለያዩ እህሎቻችንን አውዳሚ የሆኑ እንስሳት አሉ። ለምሳሌ አዋፋት። አዋፋት ተክሎች ኢቭን ፍራፍሬዎች ከደረሱ በኋላ እዛው ዛፍ ላይ ያሉ ቦጥቦጦ የማበላሸት አይነት ባህሪ ያላቸው። ሌላው ደግሞ ተክሎችን በመንጋ በመውረር የሚያበላሸው ምን የሚባለው እንስሳ ነው? አንበጣ። አንበጣ ተክሎች ላይ ትልቁን ጉዳት ነው የሚያደርሰው፣ ሰብሎች ላይና ተክሎች ላይ ማለት ነው። ሌላው እነምስጥ። የተለያዩ አይነት እንስሳት ምን ያደርጋሉ? እህሎቻችንን ወይም ተክሎቻችንን ያጠቁብናል። ይህ እንዳይሆን ደግሞ በአግባቡ መጠበቅ ይጠበቅብናል ማለት ነው። ይህንንም በዋነኝነት ለምሳሌ ጸረ ተባይ ወይም ደግሞ ጸረ ተዋሲያንን በመርጨት ልንከላከል እንችላለን ማለት ነው። ልጆች የዛሬው ትምህርታችን እንዳጠቃላይ ይህን ይመስላል። ግልጽ ነው? ገብቷችኋል? ያልገባችሁ ነገር ሲኖር ወላጆቻችሁ ቪዲዮን ወደ ኋላ መልሰው እንዲያሳያችሁ አድርጉ። ወላጆች ባካችሁ በመጽሐፋቸው ላይ የሚገኙትን መልመጃዎች ልቅም አድርገው እንዲሰሩ አግዟቸው። ያልገባቸው ነገር ሲኖር ቪዲዮን ወደ ኋላ በማድረግ እንዲመለከቱ አድርጓቸው። ስለረዳችኋቸው እናመሰግናለን። በቀጣዩ ትምህርታችን እንገናኝ። የዛሬው በዚያ አበቃ።